ከመጋረጃው በስተጀርባ በቅድስት ሀገር ኢትዮጵያም ሆነ ከኢትዮጵያም ውጪ የምትኖሩ የልዑል እግዚአብሔር ልጆች የመቤታችን የቅድስት ድንግል ማርያም ወዳጆች እስከ መስቀል ድረስ በወደደንና ባፈቀረን እኛ የሚወዱንን መልሰን መውደድ ባቃተን ዘመን ጠላቶቹ ስንሆን ባከበረን የአምላካችን የፈጣሪያችንና የመድኃኒታችን የኢየሱስ ክርስቶስ ፍጹም ሰላም ለእናንተ ይሁን። ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያናችን በተለያዩ ዘመናት በጥንተ ጠላቷ ዲያብሎስና በወዳጆቹ አማካኝነት የተለያዩ ፈተናዎችና ስቃዮች የተጋረጡባት ቢሆንም በአምላኳ በልዑል እግዚአብሔር ጥበቃ ከሁሉም መከራና ስቃዮች በድል አድራጊነት አምልጣለች። አሁን ባለንበት ዘመንም ቅድስት ቤተክርስቲያናችንን ለማጥቃት ጠላቷ ከውስጥም ሆነ ከውጪ በተጠናና ኢላማን መሰረት ባደረገ መልኩ ጦርነት ከፍቶባት ይገኛል። ቅድስት ተዋህዶን ከገጠሟት ኃያሌ ፈተናዎች መካከል ለዛሬ ፕሮቴስታንት ፓስተሮች ከቤተክርስቲያኒቱ ውስጥ ጀምሮ እስከ ውጪ ድረስ የጥፋት ሰንሰለታቸውን በመዘርጋት እንዴት እያዳከሟት እንዳሉና ማንነታቸውን በስፋት እንቃኛለን። የዚህ ዘጋቢ ፊልም ዋነኛ ዓላማ የቅድስት ተዋህዶ ቤተክርስቲያን ልጆች እየተደረገ ያለውን ይህን የጥፋት ተግባር በማጋለጥና በማስረዳት በዚህ እኩይ ተግባር እንዲነቁ ማስቻል ሲሆን በተጨማሪም የነዚህ ፓስተሮች ድብቅ አጀንዳ ተረድተውም ይሁን ሳይረዱ ቅድስት ቤተክርስቲያን ላይ የሐሰት ወንጀላና ስም ማጥፋት ላይ የተጠመዱ ወገኖች ቤተክርስቲያንን የሚነቅፉበት ርዕስ ሁሉ ከዛው ከራሳቸው ቤተ እምነት የተቀዳ እና መጀመሪያ የራሳቸውን ቤት መመልከት እንደሚገባ ለማስገንዘብ ጭምር ነው። መልካም ቆይታ። ይህንን መልእክት የምትመለከቱ ሁሉ ቪዲዮውን ላይክ በማለት በመቀጠልም ለወዳጆች ሼር አድርጉ። ለዚህ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ ማድረጋችሁን አትዘንጉ። አስተያየትና መልእክታችሁ ይገነባናልና ጻፉልን። የሰው ልጅ የፈለገውንና ልቡ ያመነበትን ሃይማኖት መከተል በሕገ መንግስትም ሆነ በሕገ እግዚአብሔር የተፈቀደና ሃይማኖት በግዳጅ የሰው ልጅ ላይ የሚጫን ነገር አለመሆኑ የታመነ ሐቅ ነው። ከዚህ ጋር በተያያዘ ማንም ሰው የሌላውን ሰው ሃይማኖት የመንቀፍም ሆነ አማንያኑን የመዝለፍ፣ የመተቸት፣ የማንቋሸሽ መብት የሌለው መሆኑ ብቻ ሳይሆን ድርጊቱም በሰማዩም ሆነ በምድሩ ዳኛ ዘንድ ወንጀል ነው። ነገር ግን ባለቤቷን የተማመነች በግ እንዲሉ የዘመናችን አንዳንድ ፓስተሮች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የከፈቱት የስም ማጥፋትና የሐሰት ወንጀላ ከዕለት ዕለት እየሰፋ ለሀገር ሰላምና ደህንነት ሲባል ከቤተክርስቲያኑቱ ዘንድ ዝምታ መመረጡ እንደ ፍራቻና ነቀፌታቸውንም አምኖ እንደመቀበል የተቆጠረ መስሏል። የሞኝ ለቅሶ መልሶ መልሶ እንዲሉ እኚህ ፓስተሮች በየመገናኛ ብዙሃን በቀረቡ ቁጥር ስለ ቤተክርስቲያኒቱ ምንም ሙቀት ሳይኖራቸው ለመጀመሪያ ጊዜ መጽሐፍ ቅዱስን ከሷ ማንበባቸውን ዘንግተውት ሳይሆን ሆም ብለው በመደበቅ ዘውትር ከሚያነበንቡት ኦርቶዶክስ ተረት ተረት እንጂ ወንጌል የላትም ከሚለው ከጥላቻና ከድብቅ አጀንዳ ከሚመነጨው ነቀፌታቸው እስከ ተዋህዶ ሰዎችን ታመልካለች የሚለው ፍጹም የሐሰት ክስ ድረስ ብዙ አጸያፊና ክብረ ነክ ንግግሮችን ሰምተናል። እዚህ ጋር የተወሰኑ ጥያቄዎችን ለመጠየቅ እንወዳለን። ከውጪ እስከ ሀገር ውስጥ የሰማናቸው ጥቂት የማይባሉ የነዚህ የፕሮቴስታንት ፓስተሮች ድርጊት ከተረትም የባሱ እብደት ስለመሆናቸው ማስረጃዎችን እናስቀምጥ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታከብራቸው ቅዱሳን ሙት አስነሱ መባሉ ተረት ተረት ተብሎ ለስድብና ነቀፌታ ከዳረገ የሞቱ ሰዎችን መቃብር አስከፍቶ የተከበረው የሰው ልጅ አካል ላይ ይህንን በድን አስነሳዋለሁ በማለት መጮህና በበድኑ ላይ መጨፈር አልሆነም ሲል በቃ መልሳችሁ ቀበሩት ማለት የነዚህ ፓስተሮች ድርጊት ከተረትም በላይ እብደት ለመሆኑ ማስረጃ ነው። ለመሆኑ ይህንን መቃብር አስከፍቶ ሲጮሁ ውሎ መልሶ መቅበር ከየትኛው መጽሐፍ ቅዱስ ተማራችሁት ስንል እንጠይቃለን። ሞት ማስነሳት ተረት ተረት ከተባለ ክቡሩን የሰው ልጅ ስጋ ማንገላታት ምን ሊባል ነው ስንል ሌላ ጥያቄም እንጨምራለን። በምስራቅ ወለጋ አንድ ነቢይ ነኝ ያለ ፓስተር ያደረገው ለዚህ ጥያቄያችን ሁነኛ ማስረጃ ይሆናል። ይህ ሰው የሟችን መቃብር አስከፍቶ በላይ ተነስ፣ በላይ ተነስ እያለ በኦሮምኛ ቋንቋ ቢጮህም እንኳን በላይ ሊነሳ ሰውየውም ወደ ወይን ይወርዷል። ይህን እጅግ አሳፋሪና ነውረኛ ተግባር በቤቱ የያዘ ማንም ሰው ቅድስት ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ የስድብና የነቀፋ ቃላትን ሲወረውር ካለማወቅ ብቻ ሊሆን እንደማይችል
ማንም ሊረዳው የሚገባ ነገር ነው። ኦሪትን ከወንጌል አስማምታ ያዘች ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ተረት ተረት ታምናለች በማለት ከአንድ መጽሐፍ ቅዱስን ካነበበ ሰው ይቅርና ከአንድ በስነ ምግባር ከሚያምን ሰው በማይጠበቅ ሁኔታ የስድብ ቃላትን የሚወረውሩ ወገኖች ፓስተሮቻቸውና የነሱ ደቀ መዛሙርት ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በስልክ ሄሎ ብያ ወራሁት ሲሏቸው ግን የደስታና ያድናቆት ጮታቸውን ይቸርዋቸዋል። በብዙ ሰዎች ዘንድ ተወዳጅ ሆነው እንዲሁም የእንግሊዝ ሀገር የእግር ኳስ ቡድኖች የሚጓጠሙበትና የሚሸናነፉበት የእንግሊዝ ፕሪሚየር ሊግ ላይ አሸናፊው በብዙ ተጫዋቾች የተገነባ አንድ ቡድን እንጂ አንድ ግለሰብ አለመሆኑ እየታወቀ ነገር ግን ይህ ፓስተር ይህንን ሰው አንተ የእንግሊዝ ፕሪሚየር ሊግ አሸናፊ ትሆናለህ ሲለው አሜን ያለ ምእመን ኦርቶዶክስ ቤተክርስቲያን ያከበረቻቸው ቅዱሳን በአደባባይ የፈጸሙት ገድልና ተአምር ሲነገር ተረት ተረት ነው ለማለት ትንሽ አይሳቀቅም። የእንግሊዝ እነዚህ ቅድስት ቤተክርስቲያንን የማፈራረስ ድብቅ አጀንዳ ይዘው በግልጽም ይሁን በድብቅ የሚንቀሳቀሱ ፓስተሮች ሌላው የጥፋት መንገዳቸው ደግሞ ኦርቶዶክስ ተዋህዶን የጎዱ በማስመሰል በልዑል እግዚአብሔርና እሱ በወደዳቸው ቅዱሳን ላይ የማቃለልና የስድብ አፋቸውን መክፈት ደግሞ ሌላው ተግባራቸው ነው። ይህ የምትመለከቱት ሰው በአዳራሹ የተሰበሰበውን ታዳሚ ለማሳቅ በሚመስል ሁኔታ ቅድስት ቤተክርስቲያን የምታከብራቸው ቅዱሳን መላእክትና የሁሉ ፈጣሪ የሆነ ቅድስት ሥላሴ ላይ ስድብ በለመደ አፉ ኦርቶዶክስ ቤተክርስቲያን ስለተሰደበችላቸው የሚደሰቱ አንዳንድ የዋህ ተከታዮች እንዳላቸው የሚያውቁት እኚህ ፓስተሮች የነዚህን ተከታዮቻቸውን የልብ ትርታ በማድመጥና ለስውር አጀንዳቸው በማዋል እንዲህ የቤተክርስቲያናችንን የተከበሩ ነገሮች ማዋረድ ስራዬ ብለው ይዘውታል። በዚህ ሁሉ ውስጥ ግን ነገ መድረሻዬ የት ነው ብሎ የማይጠይቀው ተከታያቸው ያስገርመናል። ጥንተ ጠላታችን ሰይጣን በዋናነት የሰውን ልጅ ከሚፈታተንባቸው መንገዶች አንዱ ፍቅረ ነዋይ መሆኑን መጽሐፍ ቅዱስ አስረግጦ ይነግረናል። ቅድስት ኦርቶዶክስ ቤተክርስቲያን ከፈጣሪዋ ከልዑል እግዚአብሔር በተማረችው መሰረት ልጆቿ ምእመናን ፍቅረ ነዋያት አሉ ከፍቅረ እግዚአብሔር እንዳይለያቸውና በላብና ወዝ ጥረው ግረው እንዲኖሩ ያስተማረቻቸው መሆኑ ይታወቃል። የዚህ ዘመን እኩያን ግን ገንዘብ የሰው ልጅ ሰርቶ ማግኘት የሚገባው ነገር መሆኑ ሳይሆን ያለፋበትን እና ያልደከመበትን ገንዘብ በእነሱ ጸሎት ማግኘት እንደሚቻል በአደባባይ የአባታቸውን የዲያብሎስ ቃል ደግመውታል። ገንዘብ ወደ ቤት አሁን ላይ ያለውን የመናፍቃን እንቅስቃሴ በጸሎትና በቃል እግዚአብሔር መክታት እስካልቻልን ድረስ ብዙ አስደንጋጭ አስፈሪ ጆሮንም ጭው የሚያደርጉ እንዲሁም ለማመን የሚያዳግቱ መንፈስንም አእምሮንም የሚወጠብጡ የጥንተ ጠላታችን የዲያብሎስ ወዳጆችን የጥፋት ዜና መስማታችን አይቀርም። የነዚህን እኩያን የጥፋት ሥራ ስንመለከት አንድ ነገር እናስታውስ። አሁን የዘመኑ ፍጻሜ ላይ አይደለንም፣ የዘመኑ ፍጻሜ መደምደሚያ ወይም መቋጫ ላይ እንጂ። መረን የለቀቀውን አንዳንዱን የነዚህን ሰዎች ተግባር ሰምተን ወይም አይተን ምናለ ጌታ ሆይ ይህንን እስከማይ በወሰድከኝ አለያም መምጣት በቶሎ በሆነ ብለን ተመኝተን ይሆናል። ለአምላካችን መምጣት ምልክት ይሆናልም ብለን አልፈናል። የነዚህን የጥፋት ኃይሎች እንቅስቃሴ እስካልተገታ ድረስ ነገሮችን በዚሁ የሚቀጥሉ ከሆነ ገና የማይታመኑ ጉዶችን እንሰማለን። ዘመኑ በሰጠው የሃይማኖት ነጻነት ስር ተሸሽገው አይደለም ሃይማኖት የገባው ሰው ይቅርና በማንም ጤነኛ ሰው አእምሮ ፈጽሞ ሊገመቱ የማይችሉ በዋናነትም መጽሐፍ ቅዱስ አብዝቶ የሚኮንናቸውን ለማመን የሚያስቸግሩ በርካታ ነገሮች በዚሁ ባለንበት አህጉር በአፍሪካ ውስጥ በአፍሪካውያን አገልጋይ ነን ብለው በሚያስቡ ወይም ራሳቸውን ፓስተር ብለው በሰየሙ የዚህ ዘመን የዲያብሎስ ስራ አስፈጻሚ ግለሰቦች ሲፈጸሙ ሲሆኑም አይተናል ሰምተናልም። በቅርቡ በዚሁ በምስራቅ አፍሪካ የሚገኝ አንድ ጠንቋይ የኢትዮጵያን ጨምሮ የበረካታ የአፍሪካ ሀገራት ፓስተሮች በኢየሱስ ስም በሚል ሽፋን አያሌ ምታቶችንና ሰይጣናዊ ተግባራትን ለመከወን ይቻላቸው ዘንድ ጠንቋዩ ጋር በመሄድና በብዙ ደጅ ጥናት ያስጠነቅቁ እንደነበር የአብዛኞቹን ስም በመጥቀስ ጭምር የዘመናት ምስጢራቸውን ማጋለጡን
ከራሳቸው ከመናፍቃኑ የቴሌቪዥን ስርጭት ያገኘነው መረጃ ምስክር ነው። የዚህን ጠንቋይ ነገር በቀጣይ ወደ እናንተ በመናደርሰው ከመጋረጃው በስተጀርባ ተከታታይ ዘገባ ላይ የምናቀርብ መሆኑን ከወዲሁ ለማሳወቅ እንወዳለን። በተለያየ መንገድ የሰበሰበውን ምድራዊ ኑሮ ያጎበጠውን ህዝብ መንፈስ መርቶኛል በሚል ማታለያ ሳር ያስገጠ የነበረው ግለሰብም የቅርብ ጊዜ ትውስታ ነው። መቼም የዚህች ምድር ውጣ ውረድ ብዙ ነውና ሌላውን የዚህ ዘመን ሰው ጭንቀት የሆነውን ጉዳይ በመምዘዝ ትዳር ያጣችሁ ሴቶች የትዳር ወር ይከፈትላችሁ ዘንድ በማለት የራሱ የግለሰቡ ስዕል የተለጠፈበትን የውስጥ ልብስ ሲቸበችብ የነበረ ሌላ ዘራፊም ዜናው የተሰማው በቅርቡ ነው። እነዚህን የወደቀው መልአክ ናፋቂዎች የምድር ኑሮ መፈናፈኛ ባሳጣው ህዝብ የዕለት ጉርስ ነጥቀው በሚገነቡት ቅንጡ አዳራሽ ውስጥ መዘረፉ የማያሳስባቸውን ህዝብ የሚጋልቡ፣ ሽንታቸውን በጠርሙስ አሽገው የሚቸረችሩ፣ ተሸክመው የሚዞሩት መጽሐፍ ቅዱስ ትንሽ እንኳን የማይከብዳቸው፣ እንዲሁም ፍጹም ከመጽሐፉ አንጻር ሲመዘኑ ያፈነገጡ ልምምዶችን የሚፈጽሙ ተኩላዎች በርካታ ናቸው። ይህንን ሁሉ አጸያፊና ነውረኛ ተግባራቸውን ተመልክተን የሚደንቀንና የሚያስገርመን ይህንን ልምምዳቸውን በገሃድ ሲፈጽሙ በሞኝነት ይሁን በጭፍንነት በማይታወቅ መልኩ ህዝቡም ደንዝዞ መከተሉ ነው። እውቀት ከማጣቱ የተነሳ የጠፋው ይህ ህዝብ ለዚህ ተግባራቸው ጥያቄ ከማንሳት ይልቅ የታዘዘውን ይፈጽማል። በሚሄዱበት መንገድም ይሄዳል፣ አርጉ የሚባለውንም ያደርጋል። የእነዚህን እኩያን ተከታይ የሆነ ህዝብ እነዚህን ሰዎች በምን መለኪያ እንደተቀበላቸው ግራ ያጋባል። ይህንን የህዝቡን ጭፍን ተከታይነት በአግባቡ የተረዱት ፓስተር ነንባዮችም በጥፋት ስራቸው በመትጋት በለቀቁባቸው አዚም የምድር ህይወቱ የከበደውን አፍሪካዊ ህዝብ እያደነዘዙ የሰማዩ